በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወበጽሖ ርእያ ለሀገር ወበከየ ላዕሌሃ። ብፁዕ አባታችን አቡነ ሰላማ የኦሃዮ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ማእምራን ዶክተር ሙሴ ሀረገወይ የሀገረ ስብከታችን ዋና ስራ አስኪያጅና የደብረ ብርሃን ቅድስት ስላሴ አስተዳዳሪ፣ እንዲሁም ክቡር ሊቀ ጉባኤ ዝናቡ አቻምየለህ የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪና የሀገረ ስብከታችን የካህናት አገልግሎት መምሪያ ኃላፊ፣ አዕይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በልዩ ልዩ መንፈሳዊ ጸጋ ቅድስት ቤተ ክርስቲያንን የምታገለግሉ መዘምራን፣ የኮሚቴ አባላት፣ እንዲሁም የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ ምእመናንና ምእመናት፣ በዛሬው ዕለት በዚህ ሰዓት ለጸሎት፣ ለምህላ፣ ለትምህርት፣ ለምስጋና የተገኛችሁ ክርስቲያኖች በያላችሁበት እንደምሰነበታችሁ፣ ብፁዕ አባታችን ቡራኬዎ እንዲረዳኝ ጸሎቶ እንዲረዳኝ ጠይቃለሁ። እንደ እግዚአብሔር መልካም ፈቃድ የምንማረው ለጥቂት ሰዓት ነው። የትምህርታችን ርዕስ ሲቀርብም ከተማይቱን አይቶ አለቀሰላት የሚል ነው። እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን። እኛ የማናውቀው ጠላታችን ዲያብሎስ የሸመቀው፣ እግዚአብሔር የሚያውቀው በእኛ ላይ ሊደርስብን ከሚችል መከራ የጠበቀን ያሳለፈን የቅዱሳን አምላክ እግዚአብሔር በድጋሚ የተመሰገነ ይሁን። በእግዚአብሔር ፊት ቆመው ጸሎት የሚያቀርቡ አንድ መንፈሳዊ አባት አምላካችን በቀራንዮ በመስቀል ላይ ተሰቅሎ ሥጋውን እየቆረሰ ደሙን እያፈሰሰ የሚያሳይ ስዕሉ ፊት ቆመው ሲጸልዩ ልባቸው በፍጹም ተመስጦ ሆነው ቀና ብለው እያዩት ራሳቸውንም እያን እየመረመሩ እኔ እስማነኝ አንተ እስማነህ እያሉ ይጸልዩ ነበር። እንደኛ በደልና ኃጢአት ሳይሆን እንደሱ ቸርነት፣ እንደሱ መሐሪነት ሁሉን አሳልፈን ለዛሬ መድረሳችን ቀላል አይደለምና ምስጋና እናቀርባለን። ይህ ብቻ ይበቃኛል ብሎ እግዚአብሔርን ማመስገን እሺ ብሎ ከመገዛትና ፍጹም ራስን አሳልፎ ከመስጠት የሚገኝ ነው። ይህ ብቻ ይበቃኛል የሚል ከተገኘ መልካም ነው። አሁን የምኖረው ኑሮ ይበቃኛል፣ ያለኝ ጤንነት ይበቃኛል፣ ያለኝ ገቢ ይበቃኛል፣ አሁን ያለኝ ሕይወት ይበቃኛል ማለት ማትረፊያ ነው ይላል ቅዱስ መጽሐፍ። የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በሕይወታችን እግዚአብሔርን ማመናችን የሚገለጥበት ብዙ ነገር ቢኖርም አንዱና ዋነኛው ኑሮዬ ይበቃኛል ብሎ እግዚአብሔርን ማመስገን ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሰዎች በጻፈው መልእክቱ ለሐዋርያው ለጢሞቴዎስ ይቅርታ በጻፈው ምዕራፍ 6:6 ላይ ኑሮዬ ይበቃኛል ለሚል እጅግ ማትረፊያ ነው ይላል። የጎደለውን ብቻ ሳይሆን የሞላውን ማሰብ
ጫማ የለኝም ብላ ትዘን እግር የሌለው አለና እንዲሉ። ስለዚህ አሁን እግዚአብሔር የምንሻውን ሁሉ ሊሰጠን ቢወድ፣ እኛ የሚያስፈልገንን ሁሉ ሊያደርግልን ቢወድ፣ ነገር ግን ለውጠኝ በአንድ እግርህ ወይም በአንድ እጅህ ቢለን ልንለውጥ አንችልም። የሰጠን ስጦታ የያዝነው አካል ብቻ እግዚአብሔርን እንድናመሰግንበት ያደርጋል። ስለዚህ ነው አስቀድመን እግዚአብሔርን ማመስገን፣ የጎደለብንን ብቻ ሳይሆን የሞላልንን የተደረገልንን ማወቅ። አድርገህልኛልና ለዘላለም አመሰግንሃለሁ ማለት ይገባልና ይህንን የሚል ሕይወትና ሰውነት ካለን ቀሪውን የእግዚአብሔር ቃል እያዋሃድን እንሄዳለን ማለት ነው። አምላካችን ከሁላችንም ጋር ይሁን። የሰባ ዓመቱ ሽማግሌ ታመው በሆስፒታል ቬንትሌተር ተደረገላቸው። ይሄ የእስትንፋስ መጨመሪያ። ከጥቂት ቀናት በኋላ ተሽሏቸው ሲወጡ ትንፋሽ የወሰድክበት ቬንትሌተር የተጠቀምክበት የአስር ቀን ወጪ ትከፍላለህ ብሎ ገንዘቡን መደቡባቸው። ታዲያ እኚህ ሽማግሌ ይህን ሲሰሙ ስቅስቅ ብለው አለቀሱ የሚል ሰሞኑን አይቻለሁ። አነቡ፣ አለቀሱ። ሐኪሞቹ ደንግጠው ምን ነው አባቴ ለምን አለቀሱ? ገንዘቡ በዝቶቦት ነው? ከአቅም በላይ ሆኖበት ነው? ብለው ሲጠይቋቸው አይ እኔ ያለቀስኩት ገንዘቡ በዝቶብኝ አይደለም፣ ሰባ ዓመት ሙሉ ስኖር አየር እየተነፈስኩ በነፃ እያገኘሁ ኖር ያለው ይህንንም የሰጠኝ ያደረገልኝ እግዚአብሔር ነው። ዛሬ ግን አምስት ቀን ተኝቼ ብታከም ይህን ያህል ክፈል አላችሁኝ። እግዚአብሔር ክፈል ቢለኝ ኖሮ ምን ያህል በሆነ ነበረ አሉ ይባላል። በእውነትም እግዚአብሔር ስለሚሰጠን ነገር ክፈሉ ብለን አንችልም፣ ከመጠን በላይ ነው። ስለምትተነፍሱት ነገር፣ ስለምታገኙት አየር ክፈሉ ብለን፣ ስለምንሞቀው ፀሐይ ክፈሉ ብለን ቆጣሪ አድርጎም በላያችን ላይ ቢደምርብን ከመጠን በላይ ነው። ስለዚህ ነው የእግዚአብሔር ልጆች ስለ ሁሉም ነገር እግዚአብሔር ይመስገን ማለት ይገባል። ያለኝ ይበቃኛል ማለት ያስፈልጋል። መከራው ችግሩ ሁሉ ወደ እግዚአብሔር ስለሚያቀርበን አሁን ያለነው በልዩ ልዩ ፈተና ውስጥ ነው። በከባድ ችግር ውስጥ ምንን ግን ችግሩን ብቻ ሳይሆን ማየት ያለብን፣ ፈተናውን ብቻ ሳይሆን ማየት ያለብን ምክንያቱንም መርምረን ምናልባትም ለበጎ ነው፣ ወደ እግዚአብሔር የበለጠ እንድንቀርብ ሊያደርገን ነው። ደግሞ ወደ እሱ ከቀረብን የሚበልጠውን የሚሻለውን እናገኛለን። ወደ እግዚአብሔር ቅረቡ ነው የሚል የእግዚአብሔርም ቃል። ርቀን የኖርን ካለን አሁን መቅረባችን መልካም ነው። ቀርበንም የቆየን ካለን የበለጠ እንቀርባለን። አዎ እያደገ መንፈሳዊ ሕይወታችን ይሄዳል፣ እየጨመረ ይሄዳል። መንፈሳዊ ሕይወት እድገት አለው፣ መሻሻል አለው። ባለህበት ቁም አይደለም፣ ባለህበት እርገጥ አይደለም። መንፈሳዊ ሕይወት ክርስትና ከቀን ወደ ቀን እያደጉ የሚሄዱበት ነው። ከሰላሳ ወደ ስልሳ ከስልሳ ወደ መቶ ከወጣኒነት ወደ ማዕከላዊነት ከማዕከላዊነት ወደ ፍጹምነት ከባለ ሰላሳ ፍሬ ወደ ስልሳ ፍሬ ከባለ ስልሳ ፍሬ ወደ መቶ ፍሬ የሚያድጉበት ነው። ስለዚህ አሁን ያለንበት ፈተናና መከራ ወደ እግዚአብሔር እንድናይ፣ እግዚአብሔርን እንድናውቅ፣ እንድንጠጋ፣ የበለጠ እንድንቀርብ ያደርጋል። ዓለም በሙሉ አሁን እግዚአብሔር ሆይ እያለ ስሙን እየጠራ ለክብሩ እየሰገደ እየለመነ ነው። ሁላችሁ እንደምታውቁት ከሊቅ እስከ ደቂቅ ኃያላን ጠቢባን ብዑላን በሙሉ ወደ እግዚአብሔር። ቅዱስ ዳዊት በመዝሙር 145 ቁጥር 15 ላይ አይነ ኩሉ ነፍስ
ይሴፎክያከ ይላል። የሁሉም አይን አንተን ተስፋ ያደርጋል ማለት ነው። የሁሉም ልቡና ወደ አንተ ያስባል። የሁሉም አይን አይነ ሁሉ ነፍስ ይሴፎክያከ፣ ወገኖቼ ወደ እግዚአብሔር እምናይ እንድንሆን። የሁሉም አይን ወደ እሱ ካየ እግዚአብሔር ደግሞ ወደ ሁሉም ያያል፣ ወደ ሁሉም ይመለሳል። መጽሐፉም የሚለው እንደዚህ ነው። የቅዱሳን ገድል የቅዱሳንን ሕይወት የሚነግረን ይህንን ነው። ቅዱሳን ሲጮሁ የእግዚአብሔር አይኖች ወደ እነሱ ወደ ጩኸታቸውም ነው። ቅዱስ ዳዊት የእግዚአብሔር አይኖቹ ወደ ጻድቃን ናቸው፣ ይሄ ችግረኛ ጮኸ እግዚአብሔርም ሰማው ነው የሚለው። እና ጩኸታችን ልመናችንን እግዚአብሔር ይስማን። ትላንትና ወደ ቤተ ክርስቲያን ሄደናል፣ በፊቱ ቆመናል፣ ቀርበናል። ግን ውስጥ ሆነን ያልገባን እንኖራለን፣ ውስጥ ሆነን ውጭ የቀረን እንኖራለን። ዛሬ ግን ውጭ ሆነን ወደ ውስጥ የቀረብን እንኖራለን። በውጭ ሆነን ቤተ ክርስቲያን እየናፈቀችን ግን ወደ እግዚአብሔር የበለጠ የቀረብን እንኖራለን። በጸሎት የተጋን፣ በስግደት የተጋን፣ ኃጢአታችንን የቆጠርን፣ ምሕረቱንም የተማጸንን፣ እድሜ ስጠኝ አምላኬ፣ ንስሐ ገብቼ ስጋህን በልቼ ደምህን ጠጥቼ የምሞትበት ቀን ስጠኝ ብለን የተንበረከክንበት ጊዜ ሊሆን ይችላል። ይሄ ሰሞን ይሄ ወቅት የበለጠ እግዚአብሔርን ያገኘንበት። ማን ነው ዛሬ እግዚአብሔርን ሳይለምን ሳይማጸን ውሎ የሚያድር? እና ትላንትና በቤተ ክርስቲያን ነበርን፣ ዛሬ ደግሞ በውጭ ነን። ሁለቱንም እንናፍቃለን። ቅድስት ቤተ ክርስቲያንን እናፍቃለን፣ እግዚአብሔርን እንጠማለን። ዋሊያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ አንተ ናፈቀች እንዲል ቅዱስ ዳዊት። ወደ እግዚአብሔር እንጠማለን። የቆጨን ነገር ይኖራል ብዬ ተስፋ አድርጋለሁ። ያንገበገበን ነገር ይኖራል ብዬ ተስፋ አድርጋለሁ። ምኑ? በኃጢአት ኖሬ፣ በበደል ኖሬ፣ እግዚአብሔር ሲጠራኝ ሳልሰማ፣ ቤተ ክርስቲያን ስትጠራኝ ሳልሰማ፣ ንስሐ ግባ ስባል ሳልሰማ፣ ስጋዬን ብላ ደሜን ጠጣ ስባል ሳልሰማ ኖሬ፣ እግዚአብሔር ሆይ እባክህ ይህችን ዘመን ይህችን ሰዓት አሳልፈኝ እንጂ በፊት ቆሜ ምሕረትን እለምናለሁ የሚል ቃል የምንገባ ሰዎች እንኖራለን። ያድርሰን አምላካችን በቸርነቱ። እንግዲያውስ የዕለቱ ትምህርታችን ሲቀርብም ከተማይቱን አይቶ አለቀሰላት የሚለው ቃል ነው። የሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ የሚገኘው ነው። ዛሬ በምን ለምናከብረው በዓል የዛሬውን የሆሳዕናን በዓል በሚመለከት የሚነግረን የሚያስረዳን የመጽሐፍ ቅዱስ ክፍል ነው። አምላካችን ሲቀርብም ከተማይቱን አይቶ አለቀሰላት ይላል። የመጎብኘትሽን ዘመን አላወቅሽም ብሎ አዘነላት ይላል። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን ወዳጆች፣ አምላካችን የሰው ልጅ ባለማወቅ ሲተፍ ሲጠፋ ያዝናል። በሰው ጥፋት አይደሰትም። አባት ነውና፣ ሩህሩህ ነውና፣ ቸር ነውና፣ ሰውን የሚወድ ነውና በሰው ጥፋት አይደሰትም። እኛ ስንጠፋ እግዚአብሔር ያዝናል እንጂ ደስ አይለውም። አዳም አባታችን በድሎ ቢጠፋ ሊፈልገው መጣ ይላል መጽሐፍ ቅዱስ። ገና ሲጀምር አዳም አዳም አይቴሃሎ ከብሎ አዳም አዳም ወዴት ነህ እያለ እግዚአብሔር ይፈልገን። ወገኖቼ አባት፣ አዎ ደግ አባት ልጁ ሲጠፋ እንደሚራራ እንደሚናፍቅ፣ ከዛ በላይ እግዚአብሔር በሰው ጥፋት ያዝናል። አምላካችን የጠፋውን ልጅ እምቢ ብሎ ሀብቱን ተካፍሎ ሲጠፋ አዝኗል። ሲመለስ ግን ደስ አለው ነው የሚለው ቅዱስ ወንጌል። እግዚአብሔር ወደ እሱ ስንመለስ እኛም
እሱም ደስ ይለዋል። ለእኛ ሕይወት፣ ለእኛ በረከት፣ ለእኛ ድህነት አምላካችን ደስ ይለዋል። አስተውሎ በድሎ አጥፍቶ ሀብት ተካፍሎ ዓለምን ወዶ የጠፋው ልጅ በሄደበት ገንዘቡን አባክኖ ራሱን አርክሶ በኋላ ሁሉም ሲጨርስ አቅም ሲያጣ በተመለሰ ጊዜ አባት ደስ አለው ነው የሚለው ቅዱስ ወንጌል። አዲስ ልብስ ገዛለት፣ ወርቅ አሰረለት፣ ፍሪዳ አረደለት፣ ወይን ጠመቀለት፣ ጫማ ገዛለት፣ ደስ ብሎኛል፣ ደስ ይበላችሁ እያለ ለወዳጆቹ ለጎረቤቶቹ ሁሉ ነገረ ነው የሚለው። አስተውሉ። እግዚአብሔር ሰው በሕይወት እንዲኖር በክብር እንዲኖር ከእሱ ጋር እንዲኖር ነው የሚፈልገው። የሟችን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32። የሟችን ሞት አልፈቅድም፣ ኃጢአት ሞት ነው፣ ከእግዚአብሔር መለየት ነው። ሞታ ለኃጢአት ርቅም እግዚአብሔር እንዲል ሃይማኖተ አበው። የነፍስ ሞቷ ከእግዚአብሔር መለየቷ ነው። ከግንዱ የተለየ ሕይወት ከግንዱ የተለየ ቅርንጫፍ ይደርቃል፣ ወደ እሳትም ይጣላል። ከእግዚአብሔር የተለየች ነፍስ ትሞታለች። ይህንን ነው የሟችን ሞት አልፈቅድም ይላል እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። እንድንመለስ በሕይወት እንድንኖር ሁልጊዜ እጆቹ የተዘረጉ ናቸው። ወገኖች አስተውሉ፣ ወደ እግዚአብሔር እዩ፣ ህሊናችሁን ከፍ ከፍ አድርጉ። በቤተ ክርስቲያን ሰምታችኋል ሁልጊዜ አልዕሉ አልባቤክሙ ሲባል ልቡናችሁን ከፍ ከፍ አድርጉ ማለት ነው። ወደ ማ? ወደ እግዚአብሔር። በሰማይ ያሉ ልብክሙ፣ ልቡናችሁ በሰማይ ይኑር ሲባል ሰምታችኋል። ለምን? በሰማይ ነው ሀብታችን፣ በሰማይ ነው አባታችን፣ በሰማይ ነው ክብራችን፣ በሰማይ ነው ማዕረጋችን፣ በሰማይ ነው ለዘላለም መኖሪያችን። ለምን ሰማያዊ ሀገራችሁን አስቡ ማለት ነው። አልዕሉ አልባቤክሙ፣ ልቡናችሁን ከፍ ከፍ አድርጉ። ምድራዊውን ነገር አትናፍቁ። የዚህን ዓለም ነገር አትፈልጉ። የዚህን ዓለም ነገር አትውደዱ። ስለዚህ ልቡናችሁን በላይ በሰማይ ከእግዚአብሔር ጋር አድርጉ። በሕይወት ኑሩ፣ በክብር ኑሩ ማለቱ ነው። ስለዚህ አምላካችን ጠፍተን ስንቀር ያዝናል። ወደ ኢየሩሳሌም ከተማ በአህያ ውርንጫ ላይ ተቀምጦ በሄደ ጊዜ የተናገረውን ቃል ነው አሁን ያነሳሁት። ሆሳዕና ከዘጠኙ አበይት በዓላት አንዱ በሆነው በዛሬው በዓል የሆነውን ነው አሁን ያነሳሁት። ወደ ከተማይቱ በቀረበ ጊዜ አይቶ አለቀሰላት። ለምን አለቀሰላት? በሰው ልጆች ሕይወት፣ በሰው ልጆች ጥፋት ያዘነበት ጊዜ አለ አምላካችን። ሰው ኃጢአት ሲሰራ፣ በደል ሲሰራ፣ ያለማወቅ ነገር ሲያደርግ አምላካችን ያዝናል። አባት ነውና ይጸጸታልም። ለምን ሰራሁት ለምን ፈጠርኩት ብሎ አይደለም እኮ። ለምን ይጠፋል የሰው ልጅ ለምን ይበድላል ብሎ አምላካችን በሰው በደል ከትንሹ እስከ ትልቁ ክፉ ሆነን ሲያገኘን አዝኗል። ሌላም ጊዜ ያዘነበት አለ። አሁን ወደ ኢየሩሳሌም በአህያ ግልገል በውርንጫ ላይ ተቀምጦ ሲሄድ የኢየሩሳሌም ከተማ ሰዎች የመጣው ማን እንደሆነ አላወቁም። ስለዚህ አዘነላቸው። የመጣው እርሱ ለኢየሩሳሌም ለመዳኗ ምክንያት ነው፣ መድኃኒት ነው። ሰው መድኃኒቱን እምቢ ካለ፣ በሽተኛ መድኃኒት አልፈልግም ካለ
ሞትን ይመርጣል ይወዳል ማለት ነው። እሱ መድኃኒት ነው ለነፍስም ለስጋም። እሱ ሐኪም ነው። ሐኪም ሆኖ መድኃኒት መሆን የሚችል የለም። እሱ ግን ሐኪም መርማሪም መድኃኒትም ነው። ለዚህ ነው እኮ ስጋዬን ብሉ ደሜንም ጠጡ ከኔ ጋር ትኖራላችሁ ከዘላለም ትኖራላችሁ ያለን የጠራን የጋበዘን። ለዚህ ነው እሱ መርማሪ ነው፣ ይመረምራል። ወገኖቼ ስንመረመር እንዴት ሆነን እንገኝ ይሆን? አዎ እሱ ሲመረምረን ሲያየን ምን አይነት የጎደለ ነገር በሕይወታችን ውስጥ ያገኝብን ይሆን? ስለዚህ መድኃኒት የሆነው እርሱ ሲሄድ የኢየሩሳሌም ከተማ ሕዝቦች የኢየሩሳሌም ሰዎች ልባቸውን ዘጉ፣ ለመቀበል አልፈለጉም። ብዙ ሕዝብ አጅቦት ነበር የሚመጣው። ወንጌሉ እንደሚነግረን አስቀድሞ ደቀ መዛሙርቱን በቤተ ፋጌ በኢየሩሳሌም አጠገብ ሄዱ፣ አህያ ከውርንጫ ጋር ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ። ለምን ቢሏችሁ ጌታዋ ይፈልጋታል፣ ለጌታው ያስፈልገዋል ብላችሁ ንገሩ አላቸው። ደቀ መዛሙርቱም ሄደው የታሰሩትን አህዮች አመጡ። እንደ ተናገረው ለምን ትፈታላችሁ ሲሏቸው ለጌታ ያስፈልጉታል ብለው መለሱ። ይህንን ምስጢር በአጭሩ መረዳት ስለሚገባ እለቱ ስለሆነ በዓሉ ስለሆነ እንኳን አደረሳችሁ። ቅድም እንደተባል ነው ትልቅ በዓል ነው። በቤተ ክርስቲያን እንዴት እንደሚከበር ታውቃላችሁ። ልዩ ስነ ስርዓት ነው ያለው። አገልግሎቱም የተለየ ነው። የሌሊቱም ቢሆን የመዓልቱ፣ የነጉም ቢሆን የሰርኩ፣ በሆሳና ዕለት የሚሰጠው በቤተ ክርስቲያን ያለው አገልግሎት ከሌሎቹ ዕለታት ሁሉ የተለየ ነው። ዘንድሮ ግን እንዴት እንዳከበርን ሁላችሁ ታውቃላችሁ። ወደ ቅዳሴ እንኳን ለመግባት በዛሬ ዕለት ልዑካኑ ከቤተልሔም ተነስተው በፊት ለፊቱ በር በኩል ነው የሚመጡት። አርዌኃተ መኳንንት፣ መኳንንት ደጆቻችሁን ክፈቱ በሚል ዝማሬ ነው የሚጀመረው። ቅዳሴው የሚጀምረው መኳንንት ደጆቻችሁን ክፈቱ በሚል የማንኳኳት ነው። ዘንድሮ ግን ያው እንደ እግዚአብሔር ፈቃድ ያከበርኑ እንደምታውቁት ነው። እግዚአብሔር ይህንን ታሪክ አድርጎ ያስቀርልና ይህንን አሳልፎ እስከ ዛሬ ድረስ የምናከብረው በልዩ መንፈሳዊ አገልግሎት ነበር። ዛሬ ግን በገጠመን ችግር ፈተና ያከበርነው እንደምታውቁት ነው። ይህም አልፎ ደግሞ የሚቀጥለው ዓመት በቤተ ክርስቲያን በክብር በመንፈሳዊ አገልግሎት ደምቀን እያከበርን አምና እንዲህ ነበረ ብሎ ለማውራት ለመናገር ያብቃን። የተወደዳችሁ የልዑል እግዚአብሔር ልጆች፣ እንግዲህ አምላካችን በአህያ ውርንጫ ተቀምጦ ሲሄድ ለምእመናን ክርስቲያኖች ወይም ደግሞ ሕዝቡ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ያመሰግኑት ይዘምሩለት ነበር። እኔም እናንተም ለማመስገን ያብቃና። አዎ አንዳንዶች ልብሳቸውን ይጎዘጉዙለት ነበር፣ የተቀመጠባት አህያ ለምትሄድበት መንገድ እሱ ያረፈባት የተቀመጠባት የከበረች ስለሆነች። ሌሎችም የዘንባባ ዝንጣፊ ይጎዘጉዙ ነበር፣ እሱ ለተቀመጠባት አህያ የከበረች ናት ብለው ለእርሱ ክብር ይገባዋል ብለው ያደገድጉ ይዘምሩ ነበር። ሌሎች ግን ምስጋና ከማቅረብ ይልቅ ተቃዋሚ ሆነው የመጣውን ማን እንደሆነ አምነው ከማመስገን ይልቅ ይለግሙ ነበር።
ሁሉን የሚያውቅ አምላክ ያያቸዋል። ዛሬ ምን እናንተን እሱ ያቀናል። እኛን እንዳናቀው ብንችል እንኳን ታስታውሳላችሁ የ38 አመቱ በሽተኛ ከፈወሰው ካዳነው በኋላ አልጋህን ተሸክመ ሂድ ብሎት አልጋ ተሸክሞ ሲሄድ ፈሪሳውያን አግኝተው ጠየቁት። ማን ነው በሰንበት አልጋ ተሸክመ እንድትሄድ የፈቀደልህ ብለው እሱም አላቀውም ሲል መለሰ ነው የሚለው። አንዳንድ ጊዜ ያደረገልንን የዋለልንን ሳናቅን ቀራለን። ወገኖቼ ልናቀው ይገባናል። ማወቅ ያስፈልገናል። ለዚህ ያደረሰን ማን እንደሆነ ማወቅ ብቻ አይደለም ለማያውቁም መናገር ያስፈልጋል። ለማጠቃለል ለዚህ ያደረሰህ ማን ነው ብሎ ልጅህ ቢጠይቅህ እግዚአብሔር ነው ብለህ ንገረው ይላል ኦሪት ዘዳግም ምዕራፍ 6። ልጅህ ቢጠይቅህ እንዴት ለዚህ በቃህ፣ ለዚህ ያደረሰህ ማን ነው ብሎ ቢጠይቅህ እኛ ነው እንዲያውም እኛ በእስራኤል ባሪያዎች ነበር፣ በግብጽ ባሪያዎች ነበርን፣ በፈርዖን እጅ ተይዘን ነበር። ነገር ግን እግዚአብሔር በብርቱ ክንዱ በኃያል ክንዱ ከፈርዖን እጅ አላቀቀን፣ ከግብጽም ነጻ አወጣን፣ ለዚህ አደረሰን ብለህ ንገረው አለ እግዚአብሔር። ወገኖቼ ልጆች ይጠይቁናል፣ ዛሬም ይጠይቃሉ። ለመሆኑ ለዚህ የደረሳችሁት አባቴ እናቴ እንዴት ነው ቢሉን በአጋጣሚ ነው ብለን እንዳንመልስላቸው፣ በእግዚአብሔር ፈቃድ ነው። አዎ ለዚህ የደረስነው በእግዚአብሔር ቸርነት ነው፣ በሱ ፈቃድ ነው። እንዴት ነው የተጋባችሁት አባቴ ከእናቴ ጋር ቢል በአጋጣሚ ነው እንዳንላቸው፣ ትዳር በአጋጣሚ አይደለም፣ በእግዚአብሔር ፈቃድ ነው። እኔ የተወለድኩት እንዴት ነው ብሎ ሊጠይቅ ይችላል። እማማ ንገርኝ፣ አባባ ንገረኝ ይላል። ልጆች ይጠይቃሉ። አይ ትጸነሳለህ አላልንም ነበር? በአጋጣሚ ተጸነስክ እንዳንላቸው፣ በአጋጣሚ አይደለም ልጅ የሚገኘው፣ በእግዚአብሔር ፈቃድ ነው። ስለዚህ ሌሎች እሱን ከማመስገን ለግመው ምስጋናቸውን አቋርጠው ነበረ። እሱም ስለሚያውቅ ይህንን ስለሚረዳ እንደዚህ አላቸው፣ እናንተ ባታመሰግኑ ድንጋዮች ያመሰግኑኛል አላቸው። ምንም የማያውቁ ያመሰግኑኛል። ወገኖቼ ምንም የማያውቁ ያመሰግኑኛል። ግዕዛን የሌላቸው ድንጋዮች ያመሰግኑኛል። ሰው አላመሰግንም ቢል ባያመሰግንም ለሱ የሚቀንስበት ነገር የለም። ወገኖቼ የእግዚአብሔር ልጆች እኔና እናንተ ስላመሰገን ነው እግዚአብሔር የሚጨምረው ነገር የለውም። እሱ በባህሪው የተመሰገነ ነው። እኛ ባናመሰግነው እግዚአብሔር የሚቀንስበት ነገር የለም። የሚቀነሰው ለእኛው ነው። ክብር የሚጨመረው ለእኛ ነው። ክብር የሚቀነሰው ከእኛ ነው። ጸጋ የሚበዛልን ለእኛ ነው። ጸጋ የሚገፈፈውም ከእኛ ነው። ብናመሰግን እንባረካለን፣ ከፍ ከፍ እንላለን፣ በበረከት እንኖራለን፣ በጸጋው እንኖራለን፣ በቸርነቱ እንኖራለን። ብናመሰግን ይጨመርልናል። አባቶቻችን እያመሰገኑ ነው የኖሩት። አዎ ስላገኙ ብቻ አይደለም፣ ሰው ያደረከኝ አምላክ ተመስገን ብለው በእምነት በየዋህነት እያመሰገኑ ነው የኖሩት። ለዚህም ነው እድሜ አግኝተው ጤና አግኝተው ሰላም አግኝተው በረከት አግኝተው ፍቅር አግኝተው አንድነት አግኝተው ኖረዋል። እድሜ ጠግበው ለንስሐ በቅተው ዛሬ እኮ ያ የለም። ከሁሉ ነገር ላይ ጎድሏል። ለምን? እግዚአብሔርን ማመን እግዚአብሔርን ማወቅ ማመስገንም አልቻልንማ፣ ጎደለ። እነሱ የነበራቸው ነገር ሁሉ እኛ ላይ አይታይም። ከፍቅሩ ላይ ጎድሏል፣ ከአንድነቱ ላይ ጎድሏል፣ ከእድሜው ላይ ጎድሏል፣ ከሰላሙ ላይ ጎድሏል። ሁሉ በድርበቡ ነው። አዎ ስለዚህ የኢየሩሳሌም ሰዎች በዚህ ዕለት በራቸውን ከፍተው አርዋተ መኳንንት በራችሁን ክፈቱ መኳንንት እያለ ሲመጣ ሲያንኳኳ ትንቢቱ ተፈጽሞ ደርሶ ሲያዩት አልከፈቱም። እኔና እናንተስ በር የተባለ ልባችን ሁልጊዜ ያንኳኳል አምላካችን።
በደጅ ቆም ያንኳኳለሁ ማንንም ቢከፍትልኝ ወደሱ ገባለሁ አብሬ ራት በላለሁ ብሎ እንዴት ነው የኛ ህይወት የኛ ልቡና ለሚያንኳኳ አምላካችን ተከፍቷል ወይ በብዙ መንገድ እግዚአብሔር አንኳኳ ቤታችን ድረስ እየመጣ አንኳኳ ድምጹን እያሰማ አንኳኳ መምህራንን እየላካ አንኳኳ መጽሐፍትን እየላካ አንኳኳ እግዚአብሔር የነገረው ለህዝቡ በመጽሐፍ እንዲል አንኳኳ እግዚአብሔር በመከራ ለንጋም አንኳኳ ዛሬ ደግሞ ዓለም ላይ በሙሉ በአንድ ጊዜ አንኳኳ ይሄን ጥሪ ሰምቶ ሰው ሊከፍትለት ይገባል ልባችንን ከፍተን እናስገባ ይገባናል አው እያንኳኳ ነው አስጨንቆ እያንኳኳ ነው አሁን በኃይል እያንኳኳ ነው ተደጅ ከውስጥ ከውጭ ወደ ውስጥ እያንኳኳ ነው ተጨማሪ ደወል እየደወለ ነው ይሄንን ደወል መስማት ያስፈልጋል ይሄን ጥሪ መስማት ያስፈልጋል የኢየሩሳሌም ሰዎች ልባቸውን ዘጉ ያን ጊዜ ከተማይቱን አይቶ አለቀሰላት ለምን እሱ ማሃሪ ነው እሱ ይቅርባይ ነው እሱ ቸር ነው እንድትመለስ እንድትፈወስ ከሱ ጋር እንድትኖር ቢመጣላት አልተቀበለችው ቅድም እንዳልኩት ነው ከሚጠፋው ይልቅ ለሚመለሰው ደስተኛ ነው በመስቀል ላይ በቀኝ በኩል ተሰቅሎ የነበረውን ጥጦስን አይታችኋል በተሰጠችው ሰከንድ ባጭር ሰዓት ተዘከረኝ እግዚኦ በውስተ መንግስት ከፊለው ነው አቤቱ በመንግስት በመጣህ ጊዜ አስበኝ ፊለው ወዲያውኑ እንዲህ አይነት መልስ ያስገኛል እዩት አስበኝ በቃ እኔ ወንበዴ ነኝ እኔ አጥያተኛ ነኝ እኔ በደለኛ ነኝ እኔ ጠፋሁ ነኝ አንተ ግን ንጹህ አምላክ ነህ ያለ በደልህ ነው በግራ በኩል ለተሰቀለው አብሮ ለኖረው ለወዳጁ ለጓደኛው አንተ ዛሬ እንኳን አትፈራውም ዛሬ እንኳን አታፍርም እኛስ በስራችን ነው እኛስ በተግባራችን ነው እሱ ግን ያለ በደሉ አዎ ነው የተሰቀለው ዛሬ እንኳን አታፍርም አንተ ተው እኔ ራሴን ግን ማመን አለብኝ አቤቱ ሁሉ ጊዜ እኛም እንደምንጸልየው ማለት ነው ተዘከረነ እግዚኦ በውስተ መንግስትከ አቤቱ በመንግስት በመጣህ ጊዜ አስበኝ እንግዲህ እግዚአብሔር ልጆች ለመሆኑ አምላካችን መድኃኒታችን ኢየሱስ ክርስቶስ ያህያ ውርንጫን መርጦ ለምን በሷ ላይ ተቀመጠ? የታሰረች አህያ ከነ ውርንጫዋ ተፈታ እንድትመጣ ለምን አደረገ? ደቀ መዛሙርቱን ሄዳችሁ ፈታችሁ አምጡልኝ ለምን አለ? ካላጣው ነገር በኪሩቤል ዘባን ጀርባ የሚቀመጥ ሰማይ ዙፋኑ ምድር መቀመጫው የሆነች አምላካችን ለምን አህያን መረጠ? በመሰረቱ አህያ ብዙ አገልግሎት ሰጥታለች። ለበጎ ነገር በብዙ ነገር ታይታለች። አህያ በሰው ደረጃ በሰው አስተብ የተናቀች አርገን እንቆጥራት ይሆናል። ነገር ግን እሷ ብዙ ስራ የሰራች ናት። አብርሃም ታላቁ አባታችን ይስሐቅን ለመሰዋት ወደ ሞሪያም ተራራ ከእግዚአብሔር ታዞ በተፈተነ ጊዜ አንኔ ሲሄድ የመስዋዕቱን ማቅረቢያ ልዩ ልዩ ቃጭኖ የነበረው በአህያ ላይ ነው። ሌላው ሊቀ ነቢያት ሙሴም እስራኤላውያንን ለማነጻ ለማውጣት ሲሄድ ሚስቱንና ልጆቹን በአህያ ላይ ጭኖ እንደነበረ የመጽሐፍ ቅዱሱ ይነግረናል። ይሄ ብቻ አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድም እስትንፋስ ከገበሩት መካከል አህያ አንዷ ነበረች። የበላምንም አህያ እናውቃለን። የእግዚአብሔርን መልአክ ያየች። አዎ ወገኖቼ በአህያ ግልግል ያውን በታሰረች። ይሄ በምሳሌ በምስጢር የተነገረ ነው። የታሰረችው ትልቋ አህያና ትንሿ አህያ የአዳምና የልጅ ልጆቹ ምሳሌ። አንድም ትልቋ አህያ የእስራኤል ዘስጋ ምሳሌ ትንሿ ደግሞ ውርንጫ የእስራኤል ዘነፍስ ምሳሌ አንድም
ትልቋ አህያ የኦሪት፣ ትንሿ አህያ ደግሞ የሐዲስ ኪዳን ምሳሌ። ያሰራቸው ሌባ ወንበዴ ነው ወገኖች፣ ባለቤቱ አይደለም ያሰራቸው። አስተውሉ፣ ወንበዴ የተባለ ሌባ የተባለ ሁሉን የሚደበድብ የሚዘርፍ ጠላት ዲያብሎስ፣ አዳምን የገፈፈ ያዋረደ የደበደበ። በዚህ በሉቃስ ወንጌል ምዕራፍ 10 ላይም አንድ መንገደኛ ተብሎ ሲጠቀስ ታውቁታላችሁ። አንድ መንገደኛ ከኢየሩሳሌም ወደ ኢያሪኮ ወረደ፣ ወንበዴ በመንገድ ደበደበው፣ ገፈፈው፣ ዘረፈው። በሞትና በሕይወት መካከል ሳለ ጥሎት ሄደ ይላል። ወንበዴ የተባለው ዲያብሎስ ነው፣ ወንበዴ ነው። ብዙዎችን ይደበድባል፣ ዛሬም ይደበድባል። እግዚአብሔር ይጠብቀን ይጠብቃችሁ። ይደበድባል፣ ይዘርፋል። ምኑን? ጸጋ መንፈስ ቅዱስ በሰው ላይ እንዳይኖር፣ ሰው ከእግዚአብሔር ጋር እንዳይኖር፣ በሰላም እንዳይኖር፣ በፍቅር እንዳይኖር ይገፋል። ፍቅርን ሰላምን ያጠፋል። ወንበዴ አህያይቱን አስሮ ደቀ መዛሙርቱን ልኮ አስመጣቸው። ደቀ መዛሙርቱን ላካቸው። የማሰር የመፍታት ስልጣን የሰጣቸው ሐዋርያትን በምድር ያሰራችሁት በሰማይም የታሰረ ይሆናል ብሎ ስልጣን የሰጣቸው በኋላ ያን ጊዜም ሄደው ፈታችሁ አምጡልኛል። በዚያ ላይ ተቀምጦ እዩት፣ ዝቅ ብሎ ራሱን በሁሉ ቦታ ራሱን ድሃ ያደረገ ባዶ ያደረገ ቢወለድ በቤተልሔም በከብቶች በረት በቤተ መንግስት አይደለም። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ዛሬ ሆሳዕና ነው። ሆሳዕና ማለት መድኃኒት ማለት ነው። እርሱም አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒት ነው እሱ ለበሽተኞች ሁሉ የሚሆን ለበሽተኞች ባለመድኃኒት ያስፈልጋቸዋል። ባለመድኃኒት ለበሽተኞች እንጂ ለጤነኞች አያስፈልግም። እኔ የመጣሁት ለጠፉት ነው፣ በኃጢአት ለጠፉት ነው እንጂ ላልጠፉት አይደለም ብሎ በወንጌል በምሳሌ እንደተናገረው እሱ መድኃኒት፣ እሱ ሐኪም ነው። ዛሬ እንግዲህ ወደ ኢየሩሳሌም ከተማ ሲሄድ አላወቁትም። አዘነላቸው፣ አለቀሰ። እንዲያውም የመጎብኘተሽን ዘመን አላወቅሽም አላት ይላል። ስለዚህ ወገኖቼ ዛሬም እግዚአብሔር እኔና እናንተን ይጎበኘናል። ሁል ጊዜ ይፈልገናል። በልዩ ልዩ መንገድ ይጎበኘናል። እንደሚጎበኘን ልናምን ይገባል። ሁል ጊዜ እንደሚፈልገን ልናውቅ ይገባናል። ይሄ ቀን አልፎ የሚፈልገን አምላካችን ወደ እሱ ቀርበን ይሄ ጊዜ አልፎ ወደ እሱ ቀርበን ዛሬ ላይ አስተውለን አይምሮ ገዝተን ይሄ አሁን የተሰጠን ታይም አውት ወይም ደግሞ ጊዜያዊ ቅጣት ለማስተካከያ ነው። ይሄ ያልፋል ወገኖቼ፣ አይጨክንም። እግዚአብሔር ያሳልፈናል፣ ይራራልናል። ግን ካለፍን በኋላ የሚቀጥለው ላይፋችን ምን ይመስል ይሆን? ፓርትቱ እንዴት ነው የምንኖረው? ያለፈው ህይወት ይበቃናል። ያለፈው ይበቃችኋል ይላል እግዚአብሔርም ቃል፣ አከለክሙ ዘሀለፍ። ያለፈው ይበቃል። በኃጢአት የኖርንበት፣ በምድራዊ ፍላጎት የኖርንበት፣ በመለያየት የኖርንበት እንዴታውቁ የለም እንዴ? እኛማ በተለይ ተጎድተን እኮ ነበር፣ ጠፍተን እኮ ነበር። እርስ በርሳችን የምናሳየው ነገር እኮ አያምርም ነበር። የቅርብ ጊዜ እኮ የህይወታችን ነገር ስንመረምረው በጣም አስቸጋሪ ነበር። እግዚአብሔር ግን ያን ሁሉ አስረስቶ ሌላ አጀንዳ አመጣሁን። ሌላ ሀሳብ ውስጥ፣ ሌላ ውይይት ውስጥ ነን አሁን። ስለዚህ አንድ አይነት አጀንዳ ነው የተሰጠን። ይሄ ሲያልፍ ግን ሁለተኛው ህይወት የተስተካከለ እንዲሆን ያስፈልጋል። እግዚአብሔር አምላካችን በያላችሁበት በየቤታችሁ ሰላም ለእናንተ ይበላችሁ፣ በበረከት በረድኤት ይጎብኛችሁ። ወላዲት አምላክ እመቤታችን ድንግል ማርያም አትለያችሁ። እናንተም ተጽናንታችሁ በቤተሰብ በህይወት ደስ ብሏችሁ ለመኖር ያብቃችሁ።